بسم الله وولد ومنفس قدوس أهدو أملاك أمين بزاريو تمرتاحشن كما صحف قدوس غار يتواوكو يميلون كفل أسرع عندنو يمن مارو يهم مصحف إياسو يهونا يتكتاتا يتمرت يميساتو كما صحف قدوس غار يتواوكو ከተሰኘው መጽሐፌ የሚወሰድ ነው። ስለዚህ ያንዳንዱን 81ን መጽሐፍ ቅዱስ ጨምሮ ያንዳንዱን መጽሐፍ ማን እንደጻፈው እንዴት እንደተጻፈ በየት እንደተጻፈ መቼ እንደተጻፈ በውስጡ ያሉትን ትንታኔዎች ሁሉ ባጭር የሚያስረዳ መጽሐፍ ነው። ሁልጊዜም ላስተውሳችሁ መፈልገው መጽሐፍ ቅዱስን ለማወቅ ይህ መጽሐፍ በጣም ጠቃሚ መጽሐፍ ነው። በአማርኛ ቋንቋ ከተጻፉ መጽሐፍት የመጀመሪያው መጽሐፍ ነው። ይህም ሊያሰኘው የቻለው አንደኛ 81 የሚባሉት ቤተክርስቲያናችን ወይም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምትቀበላቸውን ያንዳንዱን መጽሐፍ አንድ በአንድ የሚያስረዳ መጽሐፍ በአንድ ቦታ አጠቃሎ ማለት ነው የሚያስረዳ መጽሐፍ ይሄ ብቻ ነው ያለው። ከዚያ ውጭ ደግሞ በጠቅላላ በአለም ዙሪያ የሚገኙ የክርስቲያን ክፍሎች የሚቀበሉት የመጽሐፍ ቁጥር ምን ያህል እንደሆነ ለምን እንዴት የሚለውን በጠቅላላ ልዩነቱን ሁሉ የሚያስረዳ መጽሐፍ ነው እና ይህ መጽሐፍ ሊኖራችሁ ይገባል ማግኘት የምትችሉ ሰዎች። እንግዲህ እግዚአብሔር አምላክ ከሁላችን ጋር ይሁን። ስለዚህ በዛሬው ዕለት ከመጽሐፍ ቅዱስ ጋር ይተዋወቁ ክፍል 11ን ነው የማነብላችሁ ከመጽሐፉ ውስጥ ማለት ነው። ይህም መጽሐፈ ኢያሱ ነው። የመጽሐፉ ጸሐፊ የተጻፈበት ዘመንና ቦታ በታሪኩ መሰረት ጸሐፊነቱ ስለሞቱ ታሪክ ከሚናገሩት ከመጨረሻዎቹ 5 ቁጥሮች በስተቀር ለነብዩ ኢያሱ ተሰጥቷል። ይህም ምዕራፍ 24 ቁጥር 29 እስከ 33 ይገኛል። የተጻፈበት ዘመን ከክርስቶስ በፊት በ1375 ዓመተ ዓለም አካባቢ ሲሆን ቦታው በእስራኤል ምድር ነው። የመጽሐፉ ፍሬ ሐሳብ ባጭሩ ይሄ የመጽሐፉ ፍሬ ሐሳብ ባጭሩ የሚለው በአንድ አረፍተ ነገር ብቻ የመጽሐፉን ይዘት የሚናገር ነው። ስለዚህ የመጽሐፉ ፍሬ ሐሳብ ባጭሩ እስራኤላውያን ወደ ከነዓን ገብተው እንደተቀመጡ ይተርካል። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ የመጽሐፉ ጠቅላላ ይዘት ባጭር ትንታኔ የሚለው ክፍል የሚያስረዳን ትንሽ ሰፋ ባለ ትንታኔ በመጽሐፉ ውስጥ ያሉት ጉልህ ታሪኮች ናቸው። በሌላ አባባል መጽሐፉ የያዘው በውስጡ የያዙትን ያሉትን ታሪኮች ባጭሩ ያስረዳናል ማለት ነው። ስለዚህ ስለ መጽሐፉ አጠቃላይ ግንዛቤ ይኖረናል። በመሆኑም የመጽሐፉ ጠቅላላ ይዘት ባጭር ትንታኔ ለአምላካቸው ያልታዘዙት እስራኤላውያን ከሙሴ ጋር የተስፋ ምድርን ሳይረግጡ እንደሞቱ ኢያሱን እግዚአብሔር አዲሱንና
تازاجون يسرائيل نهزب وده كنعان اندياس قباتشو عزوطال بوهارا يتولدوتن معلتنو تتاكيون تولد كإسرائيل اويان يتولدوتن رعاب يتبالتشو سيتاداري بإياريكو يسرائيل سلايوش سلرداتش بكتماوا كوردو مكسفت مدانوان إياسو كأموراويان غار بتواقع جيزي إجزيابيهر تالاتو چوناس هاللفو بمستت دلون اندست أو إناقرال كزيام باند وقت إياسو بسلفلاي إيال جيزيو بمشبت وتادروشو دلاتشون لماتك على جيزي ياغنيو زند إجزيابيهر سحايوان باللشبت اندياق ومات بسألوت تأيكو مالتم إياسو إجزيابيهرن بسألوت تأيكو إجزيابيهرن إياسون سألوت سمتو سحايوان باللشبت أقومات سلزي باللشبت قومات كانو ترعزم مالتنو مقراف عصر قطر عندس كسر عمست إياسو إسرائيل أويانين ودرستاتشو يادرساتشون أملاكاتشون بأونات اندي عملكوت إيامكرنا إياستاووسا مدريتون لاسرهولتو يإسرائيل نجد أكافلاتشو أهون كإنجديه بمكاكلاتشو ياللوتن إنجدوش عمالكت عرقو لباتشوهنم ودى إسرائيل أملاك ودى إجزيابهير آزم بلو ألاتشو مرافع رات قطر حاسوست مرتتك سوچ يميلو رئيس يمياسر الدان بات عام قوله هونو بمسحفوست يمي جنيو تنو برغت بزو ليلوه تك سوچ لينو رويش لالو النزيقن قولتو يمي تايو تنو نابات عام بك اللي يازو يمقباتشون مرتتك سوچ بمتهد بتهلو عملاكه اكزيابير كأنتقار نونا سنا عايزوه عتفرا عتدنقت بيه عالازسكوه منه مقرافان دي قطر زاتي አምላካችሁ እግዚአብሔር እንደተናገራችሁ ስለናንተ የሚዋጋ እርሱ ነውና ከእናንተ አንዱ ሰው ሺ ሰውን ያሳድዳል ምዕራፍ 23 ቁጥር 10 የምታመልኩትን ዛሬ ምረጡ እኔና ቤቴ ግን እግዚአብሔርን እናመልካለን ምዕራፍ 24 ቁጥር 15 ليونا يالتلمدو يميلو رئيس بمسحف وست يالو عسدنهك انقروشن بليلا ببزو بوتا يمي جنو عدس مسلو يمي تايو مالتم يتلمدو تاريكوش يالهونو مالتنو ليونا يالتلمدو إياسو بهلو منقر እውነት የሆነውን ለመስራት ወደ ኋላ ከመአይሉ ከመጽሐፍ ቅዱስ ተላላቅ ሰዎች አንዱ ነው በጣም ጠንካራ መሪ ነበር ሙሉ በሙሉ እግዚአብሔርን ለማገልገል የተዘጋጀም ነበር በመጽሐፍ ቅዱስ ውስጥ ባለመታዘዙም ሆነ ኃጢያትን በመስራት ስለ እርሱ የተጻፈ የለም ስለ ኢያሱ ማለት ነው እንደ ስህተት የተቆጠረበት አንድ ነገር ቢኖር አላስፈላጊ የረህራህ ስራ ብቻ መልካሙን ታሪኩን በርዞበታል ስለዚህ በምንም በመጥፎ ነገር አልተወቀሰም ኃጢያት በመስራቱ በመጽሐፍ ቅዱስ አልተጻፈበትም ያላስፈላጊ ረህራህ በማድረጉ ብቻ ተወቅሷል ማለት ነው ስለዚህ ታሪኩን በርዞታል ሌላ ምንም ነገር ሳይኖር ያላስፈላጊ ረህራህ በማድረጉ በመጽሐፍ ቅዱስ ውስጥ
በኃጢአትም ሆነ በስህተት ካልተፈረደባቸው ካልተነገረባቸው ክፍሎች ውስጥ ተመድቧል ብለናል። ያላስፈላጊ ርኅራኄ በማድረጉ ግን ተጠቅሶበታል። ይህም ገባኦናውያንን ማጥፋት ሲገባው ለእነርሱ በማዘን ሳይገድል ማለትም ሳይገላቸው አገልጋዮች አድርጎ ስላስቀመጣቸው ይህ ያላስፈላጊ ርኅራኄ ተብሎበታል። ገባኦናውያን የሌላ ዜጋ ለመምሰል አሮጌ ልብስን ለብሰው የደረቀና የሻገተ ስንቅን ይዘው በጣም ሩቅ ከሆነ አገር መጣን በማለት በኢያሱና በእስራኤል ሕዝብ ሹማምንት ፊት ቀረቡና ለማገልገል የመጡ እንደሆኑና እንዳይገሏቸው ቃል እንዲገቡላቸው ሲጠይቁ ኢያሱና የእስራኤል ባለሥልጣናት የእግዚአብሔርን ፈቃድ ሳይጠይቁ የሰላም ስምምነትን አደረጉ። ከገባኦናውያን ጋር ማለት ነው። ምዕራፍ 9 ቁጥር 14 ላይ ይገኛል። በኋላ ቆይቶ ግን ኢያሱ እነማን እንደሆኑና ከየት እንደመጡ ቢያውቅም ቃሌን አላጥፍም በማለት ስምምነቱን አጽንቶ አገልጋዮች አድርጓቸዋል። የመጽሐፉ መልእክት የሚለው የመጨረሻው ክፍል ነው። የመጽሐፉ የመጨረሻው ክፍል ነው ማለትም የመጽሐፈ ኢያሱ። ይህ የሚያስረዳን መጽሐፉ ለኛ ያለው መልእክት ማለት ነው። መጽሐፉ በጠቅላላ ያለው ለአንባቢ ወይም ለሰሚ ወይም ለአማኝ ሁሉ የሚሰጠው መልእክት ነው። ኢያሱ እግዚአብሔር በጦርነት ከእነርሱ ጋር ለተዋጋላቸው ለወዳጆቹ ለእስራኤል የማይመጥን በረከትን እንደባረካቸውና የተስፋዋን ምድር ከነአንንም ለእነርሱ ልዩ ስጦታ አድርጎ እንደሰጣቸው በመጽሐፉ ደጋግሞ አስረድቷል። ስለዚህ እኛም የመጽሐፍ ቅዱስ ተከታዮች መጽሐፍ ቅዱስን የምናምን ክርስቲያኖች ሁሉ እንደ እስራኤል ዘነፍስ ቃሉን ጠብቀን ከተጓዝን የዘላለም ተስፋ የሆነችውን ማለትም የከነአንን ምሳሌ መንግስተ ሰማያትን ያወርሰናል ማለት ነው። ይሄ ነው የመጽሐፉ ሐሳብ። በመሆኑም እያንዳንዱ 81ዱ 66ቱን መጽሐፍት ሁሉ ጨምሮ እያንዳንዱ መጽሐፍ በዚህ አይነት መልኩ ነው የተጻፈው። የመጽሐፉ ጸሐፊ መቼ እንደተጻፈ፣ የት እንደተጻፈ፣ ዘመኑ፣ ጸሐፊው፣ ይዘቱ፣ ባጭሩ በውስጡ ያሉት አስደናቂ ነገሮች ከሌላው መጽሐፍ የሚለይባቸው እንደገና መልእክቱ። ስለዚህ መጽሐፍ ቅዱስን ለማወቅ ብቸኛው መጽሐፍ ነው። በመሆኑም ይህንን መጽሐፍ ለማግኘት በአማዞን ላይ ታገኙታላችሁ ኦንላይን ወይንም ኢትዮጵያ ውስጥም እንዲላክላችሁ የምትፈልጉ ከአሜሪካ ወደ ኢትዮጵያ እንዲላክላችሁ የምትፈልጉ ሰዎች በኮሜንት መጠየቅ ትችላላችሁ። እግዚአብሔር አምላክ ማስተዋሉን ያድለን። የሚቀጥለው ክፍል 12 ይሆናል። ያም መጽሐፈ መሳፍንት ነው። እንግዲህ እግዚአብሔር አምላክ ማስተዋሉን ያድለን። መልካም ጥናት።